በሁለት አመቱ ጦርነት የሞቱ የህዋት ተዋጊዎች መርዶ ነገራ በመላው ትግራይ ክልል የሀዘን ድባብ በፈጠረበት ሁኔታ የጌታቸው ወረዳ አስተዳደር የመርዶ ነጋዴዎች ናቸው የተባሉ አካላት ህዝቡን ውዝግብ ውስጥ መክተታቸው አነጋጋሪ ሆኗል የትግራይ ጊዜው አስተዳደር በሰሜኑ ጦርነት ለሞቱ የክልሉ ተዋጊዎች በወረሃ ጥቅምት የመጀመሪያ ሳምንት የያዘን ቀን እንደሚያውጅ የክልሉ ሰላምና ጸጥታ ቢሮ ኃላፊ ጀነራል ታደሰ ወረደ ወዲ ወረደ ተናንት የሰጡት መግለጫ አነጋጋሪ ሆኗል ጉዳዩም በዝርዝር አሰናድተነዋል የኦቦሽ መልሰ ሀብዲሳና የአቶ ሙስጠፋ መሐመድ የጸጥታ ኃይሎች ባደረጉት ውጊያ ተፈናቃዮችን መግደላቸውን ኢሰመኮ ባደረግኩት መርመራ አረጋግጫለሁ ብሏል የሶማሊ ክልል ፕሬዚዳንት አቶ ሙስጠፋ መሐመድ ና የኦሮሚያ ክልል ፕሬዚዳንት ኦቦሽ መልስ አብዲሳ በጸጥታ ኃይሎቻቸው መካከል በተፈጠረው ግጭት ላይ ዝምታን መምረጣቸው አነጋጋሪ በሆነበት ሁኔታ ላይ ይሰመኮ ይፋ የደረገው መረጃ በግጭቱ ተፈናቃዮች ላይ ተፈጸሙ ግድያ ጥቃት አደገኛ አንደምታ እንዳለው ተነግሯል በሁለቱ ክልሎች የጸጥታ ኃይሎች መካከል በተፈጠረ የተኩሽሉ ውጥም በሲቪል ሰዎች ላይ ስለደረሰው ጉዳትና ኮሚሽኑ ስለሰጠው ማሳሰቢያ ዝርዝር መረጃ አጠናቅረናል የከንቲባ ዳነች አቤቤ ካቢኔ በአዲስ አበባ ከተማ ህዝብ ላይ የጣለው የንብረት ግብር ወይም የጣራና ግድግዳ ግብር ከመዲናዋ ነዋሪዎች ከፍተኛ ቅሬታ ከቀረበበት በኋላ የኢትዮጵያ ጠበቆች ማበር በከተማ አስተዳደሩ ላይ የህግ የበላይነት ጥያቄ ማንሳቱ ተሰምቷል በሌላ በኩል የአውሮፓ ህብረት የዓለም አቀፍ አጋርነት ኮሚሽን ዩታ ኦርፒላይነር ከዛሬ ጀምሮ በኢትዮጵያ የሁለት ቀን ጉብኝት ሊያደርጉ ነው ኮሚሽነሯ በአዲስ አበባ ቆይታቸው ህብረቱ ለቀጣዎቹ ሶስት ዓመታት ለኢትዮጵያ የሚሰጠውን የ39 ቢሊዮን ብር የገንዘብ ድጋፍ ይፋ ያደርጋሉ ተብሎም ይጠበቃል የአብይና የህብረቱ ግንኙነት በምን ሁኔታ ላይ እንደሚገኝም በጥንቅራችን አካተኗል እነዚህና ሌሎች መረጃዎች በጥንቅራችን ተካተዋል በትግራይ ክልል በውጌ የሞቱ ሰዎችን መርዶ ነገራ ለድለላ መጋለጡ ከፍተኛው ዝግብ ፈጥሯል በሁለት ዓመቱ ጦርነት የሞቱ የህዋት ተዋጊዎች መርዶ ነገራ በመላው ትግራይ ክልል የያዘን ድባብ በፈጠረበት ሁኔታ የጌታቸው ረዳ አስተዳደር የመርዶ ነጋዴዎች ናቸው የተባሉ አካላት ህዝቡን ውዝግብ ውስጥ መክተታቸው እያነጋገረ ነው የትግራይ ጊዜ አስተዳደር በሰሜኑ ጦርነት ለሞቱ የክልሉ ተዋጊዎች በወረሃ ጥቅምት የመጀመሪያ ሳምንታት የያዘን ቀን እንደሚያውጅ የክልሉ ሰላምና ጸጥታ ቢሮ ኃላፊ ጀነራል ታደሰ ወረደ ትናንት በሰ ሰጡት መግለጫ ተናግረዋል ጊዜው አስተዳደሩ ክልላዊ የሀዘን ጊዜ የሚያውጀው ና ለሟች ቤተሰቦች በይፋ መርዶ የሚያረዳው ለሶስት ተከታታይ ቀናት እንደሆነም ነው ጀነራል ታደሰ የገለጹት ጀነራል ታደሰ ወዲ ወረደ ጊዜያዊ አስተዳደሩ ሟች ተዋጊዎችን ለመለየት ሰፊ ስራ ሲሰራ እንደቆየም ጠቅሰዋል በሰሜን ኢትዮጵያው ጦርነት ለኋት ተሰልፈው ህይወታቸው ላለፉ ታጣቂ ቤተሰቦች መርዶ ነገራ ላይ የተነሱ ዝግቦችም እንደቀጠሉ ናቸው በአንድ በኩል የትግራይ እናቶችን የልጆቻቸውን በህይወት መኖርና አለመኖር ለማወቅ በደላሎች ብር የሚጠየቁበት ሁኔታ በሌላ በኩል ደግሞ የነጌታቸው ረድ አስተዳደር በየጊዜው የሚሰጠው አወዛጋቢ መረጃ ነገሩን እያነጋገረው ነው በትግራይ በጥቅምት ወርድ መጀመሪያ ይታወጃል የተባለው ክልላዊ ይሀዘን ቀን ና ይፋዊ የመርዶ ነገር በኔተላል ጀነራል ታደሰ ወረደ ይፋ ከመደረጉ አስቀድሞ በተለያዩ አካባቢዎችም በሞንታርቦ መርዶ እየተነገረ ነበር በተለያዩ የማህበራዊ መገናኛ መንገዶች ወላጆች የልጆቻቸውን በህይወት መኖርና አለመኖር ለማወቅ በሚሞክርበት ወቅት ገንዘብ ከመጠየቅ አንስቶ የተለያዩ ችግሮች እየገጠሟቸው እንደሆነ ነ በተደጋጋሚ ሲገለጽ ነበር ኃላፊውም ወላጆች የልጆቻቸውን ሁኔታ ለማወቅ መንገላታት አይገባቸውም ሲሉ ነው የተደመጡት አያይዘውም የተለያዩ ደላላዎች በሰማዕታት ስም ንግድ ጀምሯል ያሉ ሲሆን ለወላጆች የሰማት የልጆቻቸውን ሁኔታ ማሳወቅ የእኛ ኃላፊነት ነው ሲሉ ነው ወዲ ወረደ የተደመጡት ወደ ሌላኛው መረጃ ስናልፍ የሶማሌና ኦሮሜ ጸጥታ ኃይሎች መካከል በነበረ የተኩሱ ልውጥ ተፈናቃይ ሰዎች መገደላቸው ከባድ ትኩሳት ፈጥሯል የኦቦ ሽመልስ አብዲሳ እና የአቶ ሙስጠፋ ሙሐመድ የጸጥታ ኃይሎች ባደረጉት ውጊያ ተፈናቃዮችን መግደላቸውን ነው ኢሰመኮ ባደረገው ምርመራ ጋለጠው የሶማሌ ክልል ፕሬዚዳንቱ አቶ ሙስጠፋ ሙሐመድ እና የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ በጸጥታ ኃይሎቻቸው መካከል በተፈጠረ ግጭት ላይ ዝምታን መምረጣቸው አነጋጋሪ በሆነበት ሁኔታ ኢሰመኮ ይፋ ያደረገው መረጃ በግጭቱ ተፈናቃዎች ላይ ተፈጸመው ግድያና ጥቃት አደገኛ አንደምታ እንዳለውን የተሰማው በሶማ ሶማሌ እና ኦሮሚያ ክልል አዋሳኝ አካባቢ ላይ በክልሎቹ የጸጥታ ኃይሎች መካከል በተፈጠረ የተኩስ ልውጥ በሲቪል ሰዎች ላይ የደረሰውን ጉዳት ተገቢ የሆነ ምርመራ በማድረግ ለተጎጆች ዘላቂ መፍትሄ መስጠት ያስፈልጋልም ሲም ነው ኮሚሽኑ ያሳወቀው የኢትዮጵያ ሰብአዊ መብቶች ኮሚሽን በሶማሌ እና በኦሮሚያ ክልል አዋሳኝ አካባቢ በሁለቱ ክልሎች የጸጥታ ኃይሎች መካከል በተፈጠረ የተኩስ ልውጥ በአካባቢው የተጠለሉ የአገር ውስጥ ተፈናቃዮች እና የአካባቢው ነዋሪዎች ተጎድተዋል ብሏል ይህም አሳሳቢ መሆኑን ነው ኮሚሽኑ በምርመራ ሪፖርቱ ላይ ተጠራራው መስከረም ሰባት በባቢሌ አቅራቢያ በኦሮሚያና በሶማሌ ክልል የጸጥታ ኃይሎች መካከል የተፈጠረውን የተኩስ ልውጥ በተመለከተ ተጎጆዎችን የኦሮሚያና የሶማሌ ክልል የጸጥታ አካላትን የቆሎጂ መጠለያ ሰራተኞችንና የሆስፒታል ባለሙያዎችን ይሰመኩ አነጋግሯል በአሁኑ ወቅት ግጭቱ የቆመ ቢሆንም በተኩስ ልውጥ ወቅት ቆሎጂ የሀገር ውስጥ ተፈናቃዮች መጠለያ ጣቢያ የሚኖሩ ቢያንስ 6 ተፈናቃዮች ተገድለዋል ማለቱ ነው የተሰማው በርካታ ሰዎችም ቆስሏል የተባለ ሲሆን በሌሎች የአካባቢው ሲቪል ሰዎችም ላይ የአካልና ሞት ጉዳት ደርሷል የሻከረውን ጠቅላይ ሚኒስቴር አብይና የአውሮፓ ህብረት ግንኙነት ሊታደስ መሆኑ ጭምጭምቶች እየታዩ ነው የአውሮፓ ህብረት የዓለም አቀፍ አጋርነት ኮሚሽነር ዩታ ኡርፒላይነር ከዛሬ ጀምሮ በኢትዮጵያ የሁለት ቀናት ጉብኝት ያደርጋሉ ኮሚሽነሯ በአዲስ አበባ ቆይታቸው ህብረቱ ለቀጣዎቹ ሶስት ዓመታት ለኢትዮጵያ የሚሰጠውን የ39 ቢሊዮን ብር የገንዘብ ድጋፍ ይፋያ እንደሚያደርጉ ይጠበቃል ኮሚሽነር ኡርፒላይነር በአሁኑ የአዲስ አበባ ጉብኝታቸው ከጠቅላይ ሚኒስቴር አብይ ጋር በድጋሚ ተገናኝተው ይወያያሉ ተብሎ እንደሚጠበቅ ነው አውሮፓ ህብረት የኢትዮጵያ ጽፈት ቤት ኃላፊ አስታወቀው ኮሚሽነሩ ከዚህም በተጨማሪ ከገንዘብ ሚኒስቴሩ አቶ አህመድ ሽዴ ከፕላንና ልማት ሚኒስቴሯ ዶክተር ፍጹም አሰፋ ጋር እንደሚነጋገሩ ጽፈት ቤቱ ለኢትዮጵያ ኢንሳይደር ገልጿል በዚህ ወቅትም የአውሮፓ ህብረት ለኢትዮጵያ የሚሰጠው የ650 ሚሊዮን ዩሮ የገንዘብ ድጋፍ ስምምነት እንደሚፈረም ጽፈት ቤቱ አስታውቋል ስምምነቱ ከመጪው የፈረንጆቹ ዓመት 224 ጀምሮ ለ ዓመታት የሚቆይ ነው በጥቅም 2013 በትግራይ ክልል ውጊያ መቀስቀሱን ተከትሎ የአውሮፓ ህብረት ጦርነቱን በተመለከተ ሲያንጸባርቀው በቆየው ጠንካራ አቋም ምክንያት በህብረቱና በኢትዮጵያ መካከል የነበረው የሁለትዮሽ ግንኙነት ሻክሮ ቆይቷል የአሁኑ የህብረቱ ኮሚሽነር ጉብኝት ተቀዛቅጾ የቆየውን የሁለትዮሽ ግንኙነት ቀድሞ ወደነበረበት ለመመለስ ያለመ መሆኑን ለጉዳዩ ቅርበት ያላቸው ምንጮች ለኢትዮጵያ ኢንሳይደር ገልጿል 27 አባል አገራትን በስሩ ያቀፈው የአውሮፓ ህብረትን በመወከል በኢትዮጵያ ለመጨረሻ ጊዜ ጉብኝት ያደረጉት የህብረቱ የቀውስ አስተዳደር ኮሚሽነር ያኔዝ ሌናርቲሽ ናቸው ሌናርቲሽ በሰኔ 2014 ወደ ኢትዮጵያ በመጡበት ወቅት በኢትዮጵያ ያለውን የሰብአዊ ሁኔታ በአካል መመልከትም ችለዋል በወቅቱ በድርቅ ክፉኝ የተጎዳውን የሶማሌ ክልል የጎበኙት ሌናር ቺች ከሰባዊ እርዳታ አቅራቢዎች እንዲሁም ከክልሉ ባለስልጣናት ጋር ተነጋግረው ነበር በትግራይ ክልል ተመሳሳይ ጉብኝት ያደረጉት ኮሚሽነሩ ከክልሉ አመራሮች ጋም ተወያይተው ነበር በወቅቱ በትግራይ ያደረጉት ጉብኝት በክልሉ ጦርነት ከተቀሰቀሰ ወዲህ በአውሮፓ ህብረት ከፍተኛ ባለስልጣናት የተደረገ የመጀመሪያው ይፋዊ ጉብኝት ሆኖም ተመዝግቦ ነበር ትናንት መስከረም 21216 ምሽት ወደ ኢትዮጵያ የመጡ የሰጡት ኮሚሽነር ኦፒላይነር ለኢትዮጵያ እንግዳ አይደሉም በታሳስ 2011 ከአውሮፓ ህብረት ፕሬዚዳንት ኡርሱላ ፎንደርላይን ላይን ጋር ከኢትዮጵያን ጎብኝቶ የነበሩት ኮሚሽነር ኦፒላይነር በጥቅምት 2014 በድጋሚ ወደ አዲስ አበባ መምጣታቸው ነው የሚታወሰው በመጨረሻ ከንቲባ ዳነች አበቤ በመዲኗ ህዝብ ላይ የጣሉት ግብር በአገሪቱ ጠበቆች ክስ ቀረበበት የከንቲባ ዳነች አበቤ ካቢኔ በአዲስ አበባ ከተማ ህዝብ ላይ የጣለው የንብረት ግብር ወይም የጣሪያና ግድግዳ ግብር ከመዲኗ ነዋሪዎች ከፍተኛ ቅሬታ ከቀረበበት በኋላ የኢትዮጵያ ጠበቆች ማህበር በከተማ አስተዳደሩ ላይ የህግ የበላይነት ጥያቄ ማንሳቱ ተሰምቷል የኢትዮጵያ ፌዴራል ጠበቆች ማህበር ህዝብ ቅሬታ እየቀረበበት ባለው የአዲስ አበባ ከተማ የቤት ግብር ማሻሻያ ላይ ማብራሪያ የሚጠይቅ ደብዳቤ ለከተማ አስተዳደር ማስገባቱን አስታውቋል ማህበሩ የማብራሪያ ጥያቄውን ያስገባው የግብር ማሻሻዩን ከመሠረታዊ የህግ አወጣት ስነ ስርዓቶችና ከህጎች የገዥነት ተዋረድ አንጻር ሲመረምር ከቆየ በኋላ ነው ተብሏል ማህበሩ ባስገባው ሰነድ ላይ የከተማ አስተዳደር የግብር ህጉን አግባብነት ከህጋዊነት ከስልጣን ከአስተዳደር ስነስርዓት ህጉ ድንጋጌዎች እና ተያዥ ጉዳዮች አንጻር ማብራሪያ ሰጠው መጠየቁን ነው የገለጸው የኢትዮጵያ ፌዴራል ጠበቆች ማህበር ትግበራው ተጀምሮ የህዝብ ቅሬታ እየቀረበበት ባለውና ምርመራ ሲያደርግበት በቆየው የአዲስ አበባ ከተማ የቤት ግብር ማሻሻያ ላይ አስተዳደሩን ማብራሪያ የሚጠይቅ ሩል ኦፍ ሎ ሌተር አውጥቷልም ተብሏል የጠበቆች ማህበሩ ከሚያዚያ 2015 ጀምሮ በአዲስ አበባ ከተማ አስተዳደር ተግባራዊ እየተደረገ ያለውን የቤት ግብር ማሻሻያ የተላለፈውን ውሳኔ በተመለከተ ማብራሪያ ጥናቶችን ማድረጉ አስታውቋል የኢትዮጵያ የፌደራል ጠበቆች ማህበር በህግ የተጣለበትን ግዴታ መወጣት ከመሰረታዊ የህግ አወጣት ስነ ከህጎች የገዥነት ተዋረድ አንጻር አሁን ተግባራዊ የተደረገውን የቤት ግብር ማሻሻያን በአራት ዋነኛ ነጥቦች መነሻነት መቆየቱን ነው ያስታወቀው የተወደዳችው የአንድ ሀፍታ ቤተሰቦች ለአሁን ያዝናቸው መረጃዎቻችን ነዚህ ነበሩ ሰናይ ቆይታ